ሰላም ጤና ይስጥልኝ እንዴት አላችሁ የተከበራችሁ ሰብስክራይብ ያደረጋችሁኝም በሙሉ አመሰግናለሁ ሌሎቻችሁም ሰብስክራይብ ያደረጋችሁ ቤተሰብ እንድንሆን በትህትና ጠይቃለሁ በዛሬው ቪዲዮ ይዤላችሁ የመጣሁት እንግዲህ ምንም አይነት የግራፊክስ ዲዛይነር ዕውቀት ሳይኖራችሁ ግራፊክስ ዲዛይነር መሆን የሚያስችላችሁን ዌብሳይት ነው ዌብሳይቱን ለማግኘት በቅድሚያ ክሮምን እንከፍታለን ከዛም በመቀጠል www.canva ብለን እንጽፋለን .com ያው እዚህ ጋር መጥቶልናል እሱን ከፍ በቅድሚያ ሁሉ ጊዜም የትኛውም አይነት ዌብሳይት ጋር ስንገባ ሳይን ኢን ማድረግ ወይም ሎጊን ማድረግ ይጠበቅብናል ያስቀድሜ ስለገባው ቀጥታ እንደዚህ ነው የሚከፍትልኝ እናንተ እንደመጣላችሁ ሆም ፔጁ ሳይን ኢን አርጉ መጀመሪያ ላይ እሺ ይሄንን ነው የሚመስለው ሆም ፔጁ ከዛም በስልክ ነው ያሳያዋችሁ ያለው 3 ነጥብ ጋር ሄዳችሁ ዴስክቶፕ ሳይት መሆኑን ማረጋገጥ ይኖርባችኋል የኔ ኦሬዲ በርቷል በቃ እዚህ ውስጥ ገብታችሁ የምታጡት ነገር የለም የመጨረሻ ጸዴ ነው እየተጠቀምኩበት ስላለው ለእናንተ የሚጠቅማችኋል ብዬ ስላሰብኩኝ ነውና በቃ እዚህ ውስጥ የማይሰራ ቲ-ሸርት ሎጎ ፍላየር የሶሻል ሚዲያ ፖስቶችን ለከ እንደ ዩቲዩብ ታምብለር ዩቲዩብ ባነር ለመስራት ሎጎዎችን በቃ የማይሰራ ቪዲዮ ፕሬዘንቴሽን ማዘጋጀት ብትፈልጉ የማይሰራው ነገር የለም በጣም በቅልጥፍና በጥቂት ደቂቃ ውስጥ እና ደግሞ በጣም በሚያምር መልኩ እዚህ ውስጥ ገብታችሁ ምንም ነገር አጣቁም እዚህ ሲገቡ ሁሉም የሚሰራቸው አይነት ዛሬ ፍላየር አሰራር አብረን እናያለን ከፈለጋችሁ እንደ አማራጭ እዚህ ጋር ክሊክ ማድረግ እንችላለን ካልሆነ ደግሞ እዚህ ጋር መተን ሰርች እናደርጋለን ሰርች ያረገ ነው አዶቤ ፎቶሾፕ ላይ ስንሰራ 1 ሰዓት 2 ሰዓት ምናምን የሚፈጅብንን ካንቫን በመጠቀም ማክሲመም 3 ደቂቃ በቃ በዛው ውስጥ ጽድት ያለ ስራ አኒሜሽን መስራት ብንፈልግ እዚሁ ላይ አኒሜሽን መስራት እንችላለን ሌላ ጊዜ እሱን አብረን እንሰራለን ይሄንን ይመስላል እዚህ ጋር ወደ 73531 ቴምፕሌቶች አሉና እኛ የምንፈልገውን ከዚህ ውስጥ እንመርጣለን እስኪ የቱን እንምረጥ እሺ ለምሳሌ ይሄንን እንመርጣለን በቃ ሁሉም ነገር ያለቀለት ነው ከኛ የሚጠበቀው ኤዲት ማድረግ ብቻ ነው ለምሳሌ ፎቶውን ከሆነ በራሳችን ፎቶ ማድረግ እንችላለን ካልሆነ ደግሞ እዚሁ ላይ ሌላ ፎቶ የምንፈልገው መጠቀም እስኪ ኤዲት እናደርገዋለን ዲሌት የሚለውን እዚህ ጋር እንነካና ዲሌት እንዲያደርግልን እቺን እዚህ ጋር ያለችውን ፎቶዋን ኤዲት እናደርጋታለን ከለሩንም እናንተ መቀየር ከፈለጋችሁ እዚህ ጋር መታችሁ ከለሩን መቀየር ኤዲት ማድረግ ትችላላችሁ አይ እንደዚህ ይሻላል ካላችሁ ግን ምንም ሳትነኩ ፎቶውንና ጽሁፉን ብቻ ማስተካከል ይቻላል እሺ ዲሌት እናደርገዋለን እዚህ ጋር ከስር ዲሌት ኢሜጅ ኦር ዲሌት ፍሬም ሚል ይመጣልናልና እኛ ኢሜጁን ነው ዲሌት የምናደርገው በሌላ ፒክቸር ልንተካው ስለሆነ ይሄው እንደዚህ ፎቶ ጠፍቷል አሁን እዚህ ጋር ሌላ እኛ የምንፈልገው